سويه وجنزبون كلاكن يطر الطاري وسترمي جابو. تو يترتر يترتر. وندم يفوت تجروست أما جابونيني. يعني تكمل النوت هذا. ها؟ أتاك عبدو. منم تجري لهم. إيه هو اللي وندمي. سويه وندمي تايو هذا لمسي لنا بل. عندما نيجام سو إياه هو أتثالي لالو. أبدنو سويه. بات أم أبدنو. كأوس. أمروني أموال. نفسه قداينو. بس زلي جاكين سون. يهونك زلي. أني نمن دزي أنا تسونو بلوي نبر. لما نيجام. سلازي من ما تاسب كلهم نقر استقاكرا ما هو سلسو من ما تاسب يمامت إنشي قد يبك ربو مفتيها غنيال أنديتنو مفتيه ميا غنيو أدي سمر مرا لادر غاسب بيالو يفر دبي تزازا سوت تشالو ኤውልሽ እና ሁሉም ነገር በቅርብ ጊዜ ጋድ ይወጣል ቶልጋ ምንም አልገባኝም ይሄ መመት እንጂ የሚባለው በህይወት አለ ወይስ የለም እሱና ተጣራለን እናጣራለን በዚህ ነገር ላይ በፍጹም ተስፋ አልቆርጥም ግልጽ ነው ወንድምሽ ላይ ጉዳት ያደረሰው እሱ ከሆነ ላደረገው ነገር ይከፍላል ተስፋ አደርጋለሁ እኔ ምልሽ ማሁር إيهن النقر دقامي لتأيك إشفال لقالو منونا آنشي نا ماراشل ما هال درو يتفتر نقر على إيهن ندق موكيتا متاهوت إياك أول قباني مالتي كل أبرشونش إيهن أنت إياك إبادة قمي ما سمعت الفلقم لا راسات شنكا باك إبالة شكروت شالوبن أباكن كذي بولا إيهن نات إياكين أشي أشي سلسو بزوات تاسي قولو نمت غرفات وانو تاك بابا واندمي أكم بيت بتير طوري مسلنيا أمي ياسالاني اللو ليلا بشتان دات جمت سوين ملك من عميك ማራሽል እንኳን ደህና መጣ አመሰግናለሁ ይሄን ሰው የመን አድርገው ነው ስለ ማራሽል ብቻ ነው አስሪኝ ያወራው ሌላ ምንም ነገር እኮ አይናገርም ግን ምንም አላደረኩም እንደምታውቀው እኔ የሞት አፋፍ ላይ ነኝ ያለሁት ስለዚህ አንድ ፎአድ ሲሄድ ሌላኛው ፎአድ ይተካል ይሁን ወንድሜ ወንድም ፎአድም ይወደውኛ ምን እንወዳለን ማራሽል ወንድሜ አመሰግናለሁ ሰላም ነው በቃ እኔ ልሂድ ደህና ዋል እሺ እሺ ቻው نا من أدرك من ما رجعت شلالو نقدر وشيء تبلا شاشونه ما لنا ما راشلن ويس يا تولجا يا تكذا تلاقيني علو أنا إنسان يوم ما متين شيء نومي كذا تلو كوي من يالك نونا تاوك الله من ألكين ما متين شيء نومي كذا تلو نو يالكوا ويه ترى دانيون دمي أنا راسي قرقة بتونيال سمعي كمان يالكن منم ده سايلم شواثون ودا نعم تطول نجاتيم ما متين شنو ياتك عين سيل نبر نجاتي يمي تمن سونو سو يو چنگلاتو يتم تاتابتنو ناتا دي اسو اسلفو بيستن من لنا درگنو اي مسلنيم اندزا مي ادرگ اي مسلنيم تولگا كاني سوچ نو سندو ني ميفلگو نا اشتو سم ايدل فرد بيتو كازازا يسطوتال انا كسطوت دگمو ابقالي مالتنو بقا سلاني هولوم نگر گاد يوتال انا ما هورس سو يو سي جمر ماورن يوداتال ساق ما نو مياسيات انا كذا ماورت كودالچ ايه مفطر دلو سفيل انا هون ملنا درگنو ايا سبكونو سماي لجي يمتاو قدلو يچمر نو ماهور كليلا سو بات سما طرون كلونم كانته نو مسمات يلبات اوقالو اندم ياوقالو اوقالو گن اسكي انن برغاتا ناسالف كذا بوالا نوسنال بنا يالن بيچالو گن من يتفطر انما ناتش هي هي ردو بالعالم ده
እናንተ እንደማን ናችሁ? ምን እየተፈጠረ ነው? አንተ ማነህ? ምንድን ነው የምትፈልጉት? ስታይን ጠባቂ መስላለሁ እንዴ? እዚህ በገል ደስ ይለኝ ነበር ግን ካንተ ምን ፈልገው ነገር አለ? በላ ምን ፈልጋችሁ? ምን ያለ ምን እየተፈጠረ ነው? ማን ይላክ? ከኔ ምን ነው ተፈልገ? ከተዝናናህ ምን ያህል ጊዜ ሆነ? ቆይ ግን እኔ ራሴ ምን አይነት ነገር ውስጥ ነው ያስገባሁት ወንድሜ? ዩኑስ ኤምሪያን ዳባባል ነበረው። ውስጤ ከኔ ውጪ ሌላ ሰው አለ ይል ነበር። አዎ ልክ ብሏል። እንደዚህ አይነት ነገር አይቼም ሰምቼም አላውቅም። እሱ በእኛ ዓለም ውስጥ ለክብሩ የሚቆም ሰው ተብሎ ነው የሚጠራው። አንተን ለማለት አይደለም፣ እንዲህ መኮሳተሩ ይቅርብህ። ይገባኛል፣ የሀገር ፍቅር ከፍተኛ ነው። ሆኖም ግን ትንሽ መስመር አልፈሃል ማራሽል፣ እና እሱ ጥሩ አይደለም። ምናልባት ፈልጌው ይሆናል። የተለየ ሰው መሆን ፈልጌ ነበር። መህመት እንቺን መገላገል ፈልጌ ነበር። ለምን? ሰው ለምን ማንነቱን ለማስወገድ ይፈልጋል? ይፈልጋል። እኔ ያሳለፍኩትን ነገር ያሳለፈ ሰው ይፈልጋል። ቆይ እስቲ ምንድን ነው ያሳለፍኩ? እሱን አትጠይቀኝ ወንድሜ፣ አልነግርህም። እርሳው በቃ። በጣም ይገርማል። ብዙ ችግር አለብህ ማራሽ። በትክክል ብለሃል። እሱን አውቃለሁ። ናሚ ካንተ ነህ አይደል? አዎ ነኝ። ስለኛ አቃጥራል። ስለማን እንዳቃጠርክ ታውቃለህ? ግን ቆሻሻ ሰብሳቢው አንተ ነህ። እንደፈለግክ ሆንልሃለሁ። ልሆን እችላለሁ፣ ግን ላልሆንም እችላለሁ። ማወቅ ፈልጌ ነበር። ስም መስጠት አልፈልግም እና በጣም ጠንካራ ሰው ነኝ ለማለት እየሞከረ እንዴት ያለ ደነስ ሰው ነው ባክ። ግን ምናልባት ላይሆን ይችላል። አቤት። እንዴት? መቼ? ማን ወሰደው? እሺ በቶሎ ፈልገው በቃ፣ ከዛ ሳውቅ። እሺ በል። ምንድን ነው? የሆነ ሰው ናሚክን ወስዶት። አውቃል። ማን ያዘው? አላውቅም፣ ግን ታይቷል። ኮፍያና መነጽር የሚያደርግ ሰው ነው። ያሳባሽ ነው። ምን እያደረክ ነው? እሺ ቆይ ከኔ ምንድን ነው የምትፈልጉት? ቀበቶን ሰር፣ መጀመሪያ ደህንነት ይቀድማል አይደል? ስማ ልንገርህ፣ ከላይ ያለውን ነገር የምንጠራው ኦክቶበስ ብለን ነው። አላስፈላጊ ነገሮችን የምንጨፈልግበት። ሳባሽ እጁ ላይ ያለውን ነገር ሲጫነው ይሄ ኦክቶበስ ቅራቅንቦን ይጫነው።
أنت دب مستكالة لكوشا شو ما تفجع كم من يمتون ما كان يمدنهم فيه من دني من فلقو لما استوصل كما راشي لنا كفو أرجع أدرى كون سبسبا ما كم ما ترى سو ما يدل يعني جم من ملبت جنزب على النيالة وشاشة سبسبونا عن يطالن أيوة شنا ونيني موسنا قاندك زي سلفة أراملك ترى قاعستي كوي سباش تنش تبك سو يو يو رانيلو تنش تبكو يوشي أونت من الملاوكم يهون يتدبك على مالا جوادر ما فتيونا جنتانوال وانا ورقت أنيام هون بتشانو أباكا تشومنون أونت من الملاوكم يو الكل ما راشي ينين سماتان سا انيزيب سلام سافاش نامي كنو سر كوانتنا واريو طولو يدرسانو آه وزينو انا على من كم السنة بطوبة فيتي ما ترشاك قالو لك لينا قرسي لنا يدولك سافا شاونونو لك أقو يالو نال أني ستاي ستاي سامان يالا سافا شون كماندم نامي كم تلقو على شكرك أني قارنو تقبابان أني قارنا أنا كزان نتيا يالا أباك نامي كلك أقو ناني نوسدن يالينو اندي تروسونو باك من شكرا لو سنو من نسدوالو ترى هنطبق عليك أنت من نسدهالا يولا عافون نامي كن عند نقرب تارلقو اندي شراري ترقجي قر لهالو رقجي نوم قل ويز قونا بفيديو لدولي نامي كاكو مصنونو من دنو ميلو بفيديو لدول زقو أشيلا نيستي ناميك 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 تنكر وندمي تنكر أما تعنى أصدهالو أتو ناميك أنت نيانا قرونو وندمي فوا درس اللي نبا كردان ناميك يتنى يلا أبت بوتا يتنو يتنو ألاو كمني قناهم بتأمر أفدوان وندمي فوا دردان وندمي فوا دردان جباك يلا منكونو سافاش وندي بريت لمن ياله وندمي دنانه وهذا امطله ترجاجا وهاون تطا ترجاجا وندمي اهون دانا نغن اهون انديت نو وندمي سما محمد انزان سوبش تاغنيلنيالا تاغنياچونا يزلين تمطالا براسي اجي گرلاچوالو اسون قال گبال قال گبالو وندمي قال گبال قال گبالو اگنياچوالو ناميك اندزيون كو بني مكنيات نو اشي ترغاغا باك تنفس بقى تنفس تنفس وندمي كو عندي كزي هلال اهو ما ورات هالچلم سلام ماراشل بس تشكواي مگنانيت አለብ አሁን ስራ ላይ ነኝ በኋላስ ጨርስ እናወራለን አሁንኑ بس تشكواي مگنانيت አለብን ይያልኩ ነው ያለሁት ይያደረከ ያለውን ሁሉ ተውና በፍጥነት ወደዚህ ነው አዮ አይደል ሳቫሽ እንደገመትኩ ደነ ሰው ቆይ አንተ አድራሻውን የሰጠው ሰው የጋር ሄድክ እንዴ ለቆዳክም እናው ነው አልሄድኩ ተው እንጂ እንደዚህ ይችላል ተበለው ሳቫሽ ሰው ይፈዋሽ ነው ወንድሜ ምን ሎተሪ አሸነፈ ማን የመጨረሻውን ዙር ያገኘው ኩርቲናዲስ ወይም ቦብ ስታይል ቦብ ስታይል እሱ ሰርፕራይዝ ነው አው በሚገባ እና ሎተሪው ስንት ነበር አላውቅም ወንድሜ ያላየሁት ሎተሪ አሸንፋል ግን ስንት እንደሆነ አታይም አይደል ይሄ ከነጃት ይበልጥ ብድ ነው እንደውም በጣም ይብሳል አቶ ፎድ ቀስበል ኡይ ደህና ነህ አባዬ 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 ደህና ነህ አምቡላንስ ጠርታችኋል አሁን ጠራለሁ ፍጠን አምቡላንስ ጥራ አንቺ ሂጂና ደሞ መዳንቱን አምጪልኝ ቶሎ ሂጂ አባዬ አባዬ አይዞ አይዞ አባዬ አባዬ አይዞ አባዬ አባዬ አይዞ የኔ ቆንጆ ልጅ
ቆይ እስኪ ምን ስታረጊ ነበር ልጄ? ተጣደፍ ነበር። ለምንድን ነው እየተጣደፍሻለሽ ልጄ? ትምህርት ቤት ወደ ኋላ ቀርቻለሁ። ብቻዬን የምወስዳቸው ክፍለ ጊዜዎች አሉ። የቤት ስራው በጣም ብዙ ሆኖብኛል። ለእረፍት የሚሆን ሰዓት ምንም የለኝም። እሱ በጣም ትክክል ነሽ። ምናልባት የሚያገዝሽ አስጠኝ እንቅጠርልሽ እንዴ? እሱ በጣም ጥሩ ሐሳብ ነው። እነሱ የቤት ስራውን ከሰሩልኝ በቂ ነው። ሌላውን ትምህርት ራሴ አጠናለሁ። ስለዚህ ይሄን ነገር አስበሽበታል ማለት ነው? ምን ይመስልሃል? እንደምታየው ያባቷ ልጅ ነች። ልጄ፣ ይሄ ታሪካዊ ቀን ነው። ለመጀመሪያ ጊዜ እናትሽ እንደኔ እንደሆንሽ ነገረችሽ። ያካበድካል መሰለህ? ምን አደረክ? እንዴት ሄደ? ምን አደርጋለሁ? ያው እንደ ድሮው ነው። እንደ ድሮው ነው አይደል? ርቦሃል እንዴ? የሆነ ነገር ላዘጋጅልህ? አባዬ መብላት አለብህ። እማዬ ዛሬ በጣም ለፍታለች። ብዙ ምግብ ነው የሰራችው። መብላት አለብህ። ዊዘሊስ፣ ምን ማለት ነው እማዬ ለፋች ማለት? ከዚህ በፊት የምሰራው መጥፎ ነበር ማለት ነው? መጥፎ አልነበረም፣ ግን ደግሞ አይ አይደለም፣ ግን ብዙም ጣፍጦ የሚበላ አይደለም። ሁለታችሁም በጣም ታሳፍራላችሁ። እሺ፣ ከዚህ በኋላ ሁሉም የራሱን ምግብ ሰርቶ ይበላል። አባዬ ራሱን ምግብ ራሱ ነው የሚሰራው። የኔ ጣፋጭ፣ ለማንኛውም ቶ እኔ ይሄንን ለምጄዋለሁ። ተለያይታችሁ ለእኔ ብላችሁ አንድ ላይ አብራችሁ ስትሆኑ ያን ያክል ሀዘን አይሰማችሁ። ግን እኛ ምንም ሀዘን አይሰማንም። ስሚኝ የኔ ውድ፣ አሁን አንቺ እንደዛ ትይ ይሆናል፣ ግን ደግሞ እንደዚህ አይነት ንግግር መናገርሽ ልክ አይደለም። እሺ፣ ተግባባን? ዘሊስ፣ ዘሊስ ውዴ፣ አሁን ለብቻችን ትንሽ ደቂቃ ስጭን። ማውራት ያለብን ነገር አለ አይደል አባትየው? አሁንም የስራ ጉዳይ ነው? እውነት ሰለች። ዘሊስ፣ እናትሽ እንደዚህ መናገርሽ ትክክል አይደለም። እሺ፣ ግን በአንድ ነገር እንስማማ። በኋላ ላይ ማሁር ጋር ትወስደኛለህ። ነገርኩሽ እኮ የኔ ቆንጆ ልጅ፣ ማሁር ብዙ ሰዓት የላትም። ጊዜ ሲኖራት እንሄዳለን። እሺ፣ ግን ሁሌም እንደዛ ነው የምትለው። ካልወሰድከኝ እኔ ራሴ እሄዳለሁ። ቤቷን አውቀዋለሁ። እሺ፣ እንግዲህ እሺ፣ ቤቷን ታውቂዋለሽ እንበል። እንዴት ታገኘዋለሽ? አንድ መንገድ እፈልጋለሁ። እንደምታገኘው እርግጠኛ ነኝ። ይዛት ብትሄድ ጥሩ ነው ብዬ አስባለሁ ምህመት። እሺ፣ በቃ ማሁር ጊዜ ሲኖራት አንቺን ይዤሽ እሄዳለሁ። እሱን ደግሞ ቃል እገባልሻለሁ። ተግባባን? ደስ ይለኛል። ሊድና የቤት ስራ የለ ስራ የምትፈልጉኝ ከሆነ ጥሩኝ። እሺ። ይቺ ልጅ እኮ ምን ሆና ነው? እያደገች ነው። አዎ እያደገች ነው የኔ ቆንጆ ልጅ። እሺ፣ እየሰማሁሽ ነው። ለምንድን ነው የተጨነቅሽ የምትመስይ የነበረው? ይሄ አቃቢ ህግ ሊተወው አልቻለም። ዛሬ ጠዋት ካስተዳደሩ ሰነዱን ጠይቋል። ሊጠይቅ ይችላል። አልሰጠሽውም አይደል? እስካሁን አልሰጠሁትም፣ ግን ገመዱ እየጠበቀ ነው። ማራሽል፣ ትኩረቱ ሁሉ እሱ ላይ ነው። መህመት እንቺ ማን ነው? እንዴት ነው የሞተው? ስለዚህ ጉዳይ እያጣራ ነው እና የሚተወው አይመስልም። ይሁን፣ በደንብ ያጣራው። ማለቴ ሁሉም መረጃዎች ጠፍተዋል አይደል እንዴ? ለድብቅ ተልኮ ያደረግነው ነው። አዎ፣ ግን ምንም ቢሆን ግን መህመት እንቺ የተገደለ የቀድሞ መርማሪ ነው። ስለዚህ ስለ ማንነቱና የግል ሕይወቱ ብዙ መረጃዎች አሉ። ማለት መቼስ ስለ ጠየቀ ብቻ መረጃውን አትሰጪውም አይደል? እንዲሁማ ዝም ብለን ምንም ነገር አንሰጥም ማለት አንችልም። አራሽል፣ ከበላይ አንዳንድ መከተል ያለብን ሕጎች አሉ እና አቃቢ ሕጉ ከፍርድ ቤት ትእዛዝ ከተሰጠው ሰነዱን ከመስጠት ውጭ ሌላ ምንም አማራጭ አይኖረንም። ቆይ አንድ ጊዜ፣ ቆይ የተሳሳትኩ መሰለኝ። ምን እያልሽ እንደሆነ ራስሽን ሰምተሽዋል? ግን ስሚ፣ ይሄ መረጃ አቃቢ ሕጉ ጋር ከደረሰ እስር ቤት ሊያስገባኝ ይችላል። እየተፈጠረ ያለው ነገር መህመት ይንቺ ነው ጥፋተኛ የሚያደርገው። ግን ለእሱ ማስረጃ አለው? እኔ ያልሰራዋቸው በስሜ የተሰሩ ብዙ ወንጀሎች አሉ። ደግሞ እነዛ ወንጀሎች ለመስራት ብዬ ማንነቴ እንደደበቅኩኝ ሊያስብ ይችላል። እንደዛ ነው ደግሞ የሚመስለው። ግን እሱን ማረጋገጥ የሚችል አይመስለኝም። አይመስለኝም፣ እዚህ ጋር አይሰራም። ይሄ እኮ ከባድ ነገር ነው። ጨርሺው። ገባሽ አይደል? እንዳልኩ ምንም ማድረግ ላልችል እችላለሁ ማራሽል። አቃቢ ሕጉ መረጃውን ሲያገኝ በቀጥታ ማሁር ጋር ይሄዳል። ቆይ ማሁር በጊዜ ሂደት እውነታው ላይ የማትደርስበት ነው የሚመስልህ? በራሷ እይታ ልታየው ሳትሞክርም? ማለት የምታፈቅረውን ሰው ትክክለኛ ማንነቱን የማወቅና የመረዳት መብት ያላት አይመስልህም? ማሁር ከኔ ፍቅር ይዟታል። ገባሽ አይደል? እርግጠኛ ነህ?
ይጣሉ ነው እንዴ? ምንድነው? አረ ተው፣ አረ አረ ባክ ተው እንዴ! አረ አትምጣው! ምንድነው? አረ ተው፣ አረ ባክ ይገኩኝ እንዴ! አረ ይገኩኝ ብያለሁ። አትምጣው! ምንድነው? ዞር በል አንተ። ዞር በልልኝ። ዞር በል፣ ዞር በሉ። እንዳትነኩኝ አጠገቤ እንዳደርሱ። ማራሽን ነው ወደዚህ፣ ማራሽን ወደዚህ ነው፣ ማራሽን ነው እያልኩ ነው። ደህና ነው ወንድሜ? ደህና ነኝ። አዎ ደህና ነኝ፣ ደህና ነኝ። ይሄ ቦታ ከተዘጋ ስንት ጊዜ ሆነው? እዚህ ካርቶን ልሰበስብ ነበር የምመጣው። ለረጅም ጊዜ ነው የተዘጋው። ገባኝ። ስለዚህ ማንም ሰው እዚህ አይመጣም? ማንም ሰው ሲገባ አላየም? አይ ወንድም አላየውም። ገባኝ፣ ገባኝ። እሺ አመሰግናለሁ። ትንሹ አመሰግናለሁ። እሺ ሰላም ዋል ወንድሜ። ትንሹ ና ወደዚህ ና። እንካ ይህን ውሰድ። አይ አመሰግናለሁ ወንድሜ። ውሰደው፣ ሂድና ሾርባ ጠጣ። ያዘው። እሺ ወንድሜ። በል አቤት ዲላራ። ማራሽ ሌት ነህ? ሩቅ ቦታ ነው ያለሁት። ምንድን ነው? አባቴ። አባትሽ ምን ሆነ? ራሱን ስቶ ሆስፒታል ወስደነዋል። ቆይ ራሱን ሳተ ማለት ምን ማለት ነው? አሁን አላውቅም፣ ዶክተሮች ውስጥ እያዩት። እሺ በቃ መጣሁ። አድራሻውን ላኪልኝ፣ አሁኑኑ እመጣለሁ። ቻው። እሺ ቶሎ ና፣ እጠብቃለሁ። እንዴት ነው ማራሽል? ሁኔታው እንዴት ነው? አላውቅም፣ ዶክተሮቹ አሁንም እያዩት ነው። ቤት እያለ መጥፎ ሁኔታ ላይ ነበረ፣ ከዛ ራሱን ስቶ ወደቀ። አሁንም ሕክምናውን እሺ ብሎ አይቀበልም፣ ስለዚህ ህመሙ ይብስበታል። እንደዛ ሆኖ ማየት አልችልም። ደህና እንደሚሆን ተስፋ አድርጋለሁ። እሺ በቃ አታልቅሽ፣ ተረጋጊ እሺ። መጀመሪያ ይሄንን ነገር እንለፈው እሺ። ሌላውን ነገር በኋላ እናወራለን። አባዬ። ልጄ። የኔ ውድ አባት እንዴት ነህ? ደህና ነኝ የኔ ውድ፣ በጣም ደህና ነኝ፣ በጣም ደህና ነኝ። ደህና እንደምትሆን ተስፋ አደርጋለሁ። አመሰግናለሁ። የማራሽሉ ይችላል። እጣ ፈንታ ተጨማሪ ጊዜ እንዲኖረኝ ወስኖልኛል መሰለኝ። አትፍሩ፣
አትፍሩ ደናነኝ እሺ ልጅ ቆይ እንዴት ነው የማንፈራው ዶክተሩ ከዚህ በላይ ሊብስበት ይችላል ይያለ ነው ድርቀት በለ ህክምናውን በተሎ መጀመር አለብህ ልጅ እዚህ ሆስፒታል ክፍሉ ስተኝቼ እንድማቀቀት አድርጊኝ እሺ የመጨረሻ ቀኖቼን ከልጆቼ ጋር ማሳለፍ ነው የምፈልገው እሺ እንደ ፍላጎት ماشي نو كزي موطات يمشلو دكتور ويت نو تملشي متشي ناورالن بلون يدا اشي بقى اون تنش ترغاغا اه عرف تنش قدام مبل عرف تارك مهداچن اكو يقرم انديت نو مرغاغا ولجي نزي قزقازا غدغدوچ يسر بيت غدغدا نو ميمسو اتاكبدو اباي جن نو اسو هين ياوكال طيقيو ودني اتلاكات ماشيم طبقوال لكراكرات علچن በዚህ ጉዳይ ላይ ከሷ ጋር ነኝ እሺ ገባኝ አንተ ማጠቅመኝ ልጅ ይጂና ዶክተሩን ጠይቂው ማቼ ነው የሚወጣው በይው ፍጠኝ ይጂና ጠይቂው በይ ተነሽ እሺ እሺ አባዬ አሁን ነው ሂጂ ጠይቀዋለሁ ተረጋጋ በይ እሺ የምትፈልገው ነገር ንገረኝ እንዴት አወቅ ናውቃለሁ ብዙ ታሪክ አለን እኮ አባከተው መሐመድ ያስጨንቀኝ ነው እውነት ለምን ማለቴ እኔ ምል ድንገት ወደ መሐመድ እንቺ ስትቀየር ጊዜ አውስድብህም አይደል የኮምፒውተር ፕሮግራም ነው እንዴት ነው ሶሪ የሚቀየረው እሺ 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 ወደ መሐመድ አሁን ብዙ ጊዜ የለኝም በቃ አሁን መጨረሻዬ እየደረሰ ነው ይኸውልህ ቤትና ንብረቴ ሀብቴ እና ስሜ አንተ ነው ለአንተ አደራ ሰጥቻለሁ ስለዚህ ነገር አውርተናል ግን ዲላራንም ላንተ አደራ ሰጥቻለሁ እሺ ልጅ ልጅንም አደራ ሰጥቻለሁ አደራህን ልጅን ጠብቅልኝ አዎ ስለሱ ማውርተናል አውቃለሁ ግን ባንድ መልኩ ነገሮችን ሳልጨርስ ሞታለሁ ብዬ እየፈራሁ ነው መሐመድ ምንም አታስብ ብቻ ማኒ ዲላራ ቶሎ ይከፋታል ምን አይነት ሴት እንደሆነች ታውቃለህ እና እሷም በደንብ ታውቃለች ታምናለች ለዚህ እምነት ነው ዋናው ነገር አውቃለሁ የኔ ልጅ ሰዎችን በቀላሉ የምታምን ሰው አይደለችም ዋናው እሷን መውደድና አለመውደድ ሳይሆን ፈለገች ጊዜ ከጎኑ አመሁን አለበ ጥላሃት እንዳትይ እሺ ገባኝ እና ደግሞ አታስብ ስለሱ አታስብ እሺ እሺ እና ደግሞ ስለ ማራሽል ጉዳይ አውራ ብዙ ጊዜ ደጋግሜ ነገር ያለው እርስ በርስ አይምታታብ ራስን አታርክ ገብቶኛል ስቱዲዮ ነው ያለሁት ምንም ታደርገው ነገር ካልሌለና
ዶክተሩ በፈለግነው ሰዓት ከዚህ መውጣት እንደምንችል ነግሮኛል። ህክምና ማግኘት ካልፈለገ ምንም ማድረግ የምንችለው ነገር የለም ብሏል ዶክተሩ። አባትሽ በጣም ለኛ ነው። አዎ በጣም ነው። ግን እኔ ከሱ በላይ ለኛ ነኝ። ለምን ተበቃ እንደሆነ ሻውን ግልጽ ሆኖልኛል። ማራሽ ህይወታችን ውስጥ ስላለ ደስተኛ ነኝ። አንተ ባትኖር ይሄንን ሁሉ እንዴት እንደምወጣ አላውቅም። አመሰግናለሁ። ምንም ችግር የለውም። እንደውም በጣም እድለኛው እኔ ነኝ። እኔን ከእስር ቤት አስወጥተሽኛል። ሁሌም ከጎኔ ነበርሽ። አንቺም አባትሽም በጣም እድለኛ ነኝ። አባዬ ካጠገቤ እንድትቆም ነው አይደል የሚፈልገው? ልጄን ብቻዋን እንዳትተዋት ነው ያለ። አዎ ወይዘሪት ዲላራ ብሎኛል። እኔም በፍጹም ብቻሽን እንደማልተውሽ ነግሬዋለሁ። እና ምንም እንዳታስብ ብየዋለሁ። ስለዚህ አንቺ ማታስቢ። ተግባባን? አታስቢ በቃ። ይችላል እየጠየቁ ነው። መመት እንጂ የሚባል ሰው ተረጋጋ። መመቲንቺና መመቲንቺኔ ነኝ። መመቲንቺ ሞቷል ወንድሜ። መመቲንቺ ሞቷል። በህይወት የለም አይደል? ሞቷል አይደል እንዴ? እሺ በላውን ሽጉጡን ተኩስና ከዛና ያለን ባልተኩሶ ተናገር። እባክህ ስራ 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 እባክህ ስራ። እንኳን ደህና መጣህ። በጣም የናፈኩት መስላለህ። በጣም በጣም ነው የናፈክሽኝ። ግን ደህና ነህ አይደል? ደህና ነኝ ደህና ነኝ። ስለናፈክሽኝ ብቻ ነው። በጣም ናፍቀሽኛል። እኔም። ነይ እንግባ እንግባ። ወደ ቤት መሄድ አልፈለኩም። አንተን ማየት ነው የፈለኩት።
እቤት ብሄድ አክስቴ እንደወጣ አትፈቅደልኝም ለዛ ነው። አክስትሽን ወዳታለሁ። እሷም ትወዳለች። አመሰግናለሁ። እና ወንድምሽ እንዴት ነው? ደህና ነው? ደህና ነው። ያው ምንም አይልም። ግን ሆስፒታል መልሼ ልወስደው አልችልም። ማለቴ ብቻውን መሆን የለበትም። ትክክል አስበሻል። ሲጀመር እነዛ ሰዎች ዝም ብሎ አይተውትም። ያልገባኝ ነገር እሱ ነው። ሲጀመር ለምንድን ነው ሰላም ሊሰጡን የማይፈልጉት? እንግዲህ በወንድምሽ ምክንያት ነው። ብዙ መጥፎ ነገሮችን አድርጓል። ማለቴ በጣም ብዙ የማናቃቸው የተደረጉ ነገሮች አሉ። ትክክል የሆነውና ያልሆነውን ነገር በምን ታውቂያለሽ አይደል? ግን ሁኔታው እንደምታየው ነው። ይችላል ወንድሜ ታሟል። አሁን ማንንም ሰው የሚጎዳበት አይነት ሁኔታ ላይ አይደለም ያለው። እና ራሱን ሊያጠፋ ነበር። በጊዜ ባንደርስ ኖሮ ይሄኔ ሞቶ ነበር። እዚህ ስራ ላይ የምትከፊው መስዋዕትነት ምንም ቢሆን አይቆጠርም። ካልሞትሽ ሁሉም ነገር እንደነበረው ሆኖ ነው የሚቀጥለው። እዚህ ስራ ላይ አነጋገር ራሱ እንደተቀየረ እያስተዋልኩ ነው። አሁን ደግሞ ምንድነው ማፊያ ለመሆን ወሰንክ እንዴ? አይ ምንም የወሰንኩት ነገር የለም። የኔ መንገድ ግልጽ ነው። የእባቡን ጭንቅላት ቆርጬ እስከምጥለው ድረስ አልረጋጋም። የእባቡ ጭንቅላት የታወቀ ነው። ይህንን ሁሉ ነገር ሲጠነሰሰ የነበረውና ዋናው ራስ ምህመት እንቺ ነው ማለት ነው። ለምንድነው ሁሌም ስለ ምህመት እንቺ የምታወሪው? ይህንን ቶልጋ እየፈጠረ እያወራለች ነው አይደል? ይችላል። ሰውየው አቃቢ ህግ ነው። እና ምን ይሁን? የማያውቀው ነገር ቢሆን ኑሮ አያነሳውም ነበር። እኔም የምልሽ እሱን ነው። አንቺን ለማማለል ነው እንጂ ያንን መረጃ ለመስጠት ፍላጎት የለውም። ይችላል። ምን ዋሸውኝ? እና አሁን እየቀና ነው ማለት ነው? እመቤት። እሺ ይህንን ርዕስ እንዝጋው። ስማማ፣ በጣም ነው የናፈከኝ። በጣም እኔም በጣም ነው የናፈክሽኝ። መህመት መህመት ወደዚህ ና። ወደዚህ ና መህመት። ሎንስ መህመት ወደዚህ ና። ናያል ሮድስ ቶሎ በል ወደዚህ ነው እያልኩ ነው።